የአፍሪካ ህብረት የመሪዎች ጉባኤ በኢትዮጵያ እንዲካሄድ መወሰኑ ትልቅ የዲፕሎማሲያዊ ስኬት እንደሆነ የውጭ ጉዳይ ሚኒስትር ቃል አቀባይ በሳምንታዊ መግለጫው አመላክቷል የኮቪድ ወረርሽኝና በኢትዮጵያ ያለው የጸጥታ ሁኔታ አስጊ ነው በሚል ጉባኤው በኢትዮጵያ እንዳይካሄድ ለማድረግ ብዙ ጥረት መደረጉን ቃል አቀባዩ ዲና ሙፍቲ ተናግረዋል ይህ ጉባኤ በአካል እዚህ እንዳይካሄድ የተለያዩ ተንኮሎች ነበሩ የተለያዩ ስውር እጆች ነበሩ ሰላም ደፍርሷል ጸጥታ ጥሩ አይደለም አገሪቷ በአጠቃላይ ከተማዋም ለዚህ አትመችም በሚል ነው ብዙ ጥረት የተደረገው አክቹዋ ይህን ለማክሸፍ በርካታ ዲፕሎማሲ ስራዎች ተሰርቷል በከፍተኛ አመራር ደረጃም ጭምር ማለት ነው ከተለያዩ የአፍሪካ መሪዎች ከተለያዩ ተጽዕኖ ፈጣሪ ወገኖች ጋር ብዙ ሎቢ ስራዎች ተሰርተው መጨረሻ ላይ ተሳክቷል ማለት ነው እና በአካል በአዲስ አበባ ከተማ እንዲካሄድ ሰላሳ አምስተኛ የመሪዎች ጉባኤ ተወስኗል በዚህ ደረጃ የአፍሪካ ሀገሮች ከኛ ጋር ቆመዋል ከሞላ ጎደል ማለት ይቻላል ይህ ትልቅ ነገር ነው ኢትዮጵያን ደረጃ ይረዳሉ 3 ኛው የአፍሪካ ህብረት የመሪዎች ጉባኤ ከወትሮ በተለየ መልክ ለማከናወን ዝግጅት እየተደረገ ከመሆኑን ባሻገር አልሚ ምግብ የህብረቱ አጀንዳ እንደሚሆንም ተጠቁመዋል ወዳጅነት የሚያዳብር ኢትዮጵያን ገጽታ በሚገነባ አካህል በተለይ የዘንድሮን የዚህ የጉባኤውን መስተንግዶ ለየት ያለ መልክ እንዲኖረው ከጊዜው እጥረት አንጻር ዝግጅቶች ተጀምሯል ረዲ እየተሰሩ ያሉበት ሁኔታ ነው ያለው አፍሪካን በአልሚ ምግብ ኑትሪሽን እንድጠነክር እንድትጎለብት ማድረግ ነው ይሄ በአንድ በኩል ከበሽታ መከላከል ጋር ይያያዛል ኮሮና ሊነሳ ይችላል በሌላ በኩል ደግሞ የግብርና ምርትን ለማዘመን የሚደረገውንም እንቅስቃሴ አብሮ በተጓዳኝ ይሄዳል ማለት ነው ለነገሩ አፍሪካ ከ2015 እስከ 2025 የግብርና ስትራቴጂ የነደፈችው አለ ኢንፋክት በግብርና አፍሪካን ራሷን እንድትችል የማድረግ ስራዎች ናቸው የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ ሳዳኑም በኢትዮጵያ ላይ የተዛባ መረጃ ያስራጩ በመሆኑ ከድርጊታቸው እንዲቆጠቡ ለድርጅቱ ስራ አስፈጻሚ ቦርድ ደብዳቤ መጻፉም ተመላክተዋል አለም የጤና ጥበቃ ድርጅት ደብችኦ የአስተዳድር ቦርድ ስራ አስፈጻሚ ቦርድ የተጻፈ ደብዳቤ አለ የድርጅቱን መሪ አቋም ትክክለኛ አቋም እንዳልሆነ ከድርጅቱ ደንቦችና ግዴታዎች ወጣ ያለ እንደሆነ በኢትዮጵያ ላይ ተገቢ ያልሆነ መረጃ ማሰራጨታቸውን ለዚህ አሸባሪ ቡድንም በቀታም ሆነ በተዘዋሪ መንገድ የመረጃ ድጋፍ ሌላ ሌላም ድጋፍ እየሰጡ መሆኑን ይሄ አግባብ አለመሆኑን የሚገልጽ ደብዳቤ ነው አስታደር ቦርድ የተላከው ደብዳቤ በሳውዲ አረቢያ በስር ላይ የሚገኙ ዜጎችን በተመለከተ ውይይት ለማድረግ የሉካን ቡድን ወደ ሳውዲ አረቢያ ለመላክ ዝግጅት መደረጉም ተነስቷል የሚሄዱ ሰዎች ከሃይማኖት ተቋማትም ከታዋቂ ግለሰቦች ከውጭ ጉዳይና ሌሎች ስራው ከሚመለከታቸው እየሄዱ ነው ያሉት ሆፉ መንግስት ይህን እዛ ያለውን የዜጎችን ችግር በማዳመጥ ነው ዝም አልተባለም ከዚህ በፊትም ዴሌጌሽን ኮምፖዝ ተደርጎ እዚያ ያሉት ሌሎች አጀንዳዎች ትንሽ ቅድሚያ ትኩረት ስለነበራቸው እንጂ ኦረዲ የሳውዲ ጉዳይ በዚህ አይነት ሁኔታ ልባት ያገኛል የሚል ተስፋ አለ ሆፉሊ ዛሬም ለምሳሌ ቪዛው ከመጣ ኮምፖዝት ደረገው ዴሊጌሽን ዝግጁ ነው ይሄዳል ፈልጌ ጠቅላይ ሚኒስትር ዶክተር አብይ አህመድ ከካናዳ ጋር በስልክ ውይይት ማድረጋቸውም በሳምንቻዊ መግለጫው ላይ ተነስቷል የሁለቱን ሀገራት የሁለትዮች ግንኙነት ማጠናከር ላይ ውይይት ማድረጋቸውንም ቃል አቀባዩ ዲና ሙፍቲ አንስተዋል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ከነርዌያቻቸው ጋርም የስልክ ውይይት ማድረጋቸውም ተነስቷል በተባበሩ መንግስታት ድርጅት የጽታው ምክር ቤት ሊቀመንበር ሆና ኖርዌይ በመመረጧም إن كان دسالة شو ملكتم أستلال ألفول.